ሰላም ውድ የቻናል ተከታታዮች እንዴት ሰነበታችሁ? ስለምትሰጡኝ ድጋፍ ሁሉም እያመሰገንኩኝ ዛሬ ጀላችሁ የመጣሁት ለፊታችን ጥራት እንዴት የሩዝ ክሬም በቤት ውስጥ በቀላሉ እናዘጋጃለን የሚል ቪዲዮ ነው። እስከ መጨረሻው እንድትከታተሉኝ ጋብዛለሁ። እንዲሁም ለቻናሌ አዲስ ሆናችሁ ሰብስክራይብ በማድረግ የቻናል ተከታይ ሁኑ። አስቀድሜ አነስ ያለ ሳህን በማዘጋጀት 3 የሾርባ ማንኪያ ሩዝ አዘጋጃለሁ። ማንኛውም አይነት ሩዝ ይሆናል። ይህን የቀረብኩትን ሩዝ በደንብ አድርጌ እስኪጸዳ ድረስ አጥበዋለሁ። እንግዲህ 3 ጊዜ አጥቤዋለሁ እኔ። አሁን ንጹህ ሆኗል። በመቀጠል ውሃ አድርጌ እከድነውና ለ3 ሰዓት አቆየዋለሁ። በዚህ መልኩ ውሃ አድርጌ ያለሁኝ ቀጥዬ ሸፍነዋለሁ። ከ3 ሰዓት በኋላ ወደ ስራ ገባለሁ ማለት ነው። ከ3 ሰዓት በኋላ ተመልሻለሁ። እንግዲህ የዘፈዘፍኩት ሩዝ ይሄን መስሏል። ውሃውን አስቀድሜ አጠለዋለሁ። እዚህ ጋር ግማሽ ብርጭቆ ወተት አለኝ። ሩዝ እንግዲህ ከምግብነት ባሻገር ለውበታችን በብዙ መልኩ እየረዳን ነው ያለው። አንደኛው እና ዋነኛው ለፊታችን ጥራት፣ ሁለተኛም ለፀጉር ይሆናል። እዚህ ጋር ማሽን አለ። ማሽን ቀርቤ ያለው ሩዙንና ወተቱን በመደባለቅ በደንብ አድርጌ ፈጨዋለሁ ማለት ነው። ውሃ ላይ የዘፈዘፍኩት ቶሎ እንዲፈጭልኝ በማለት ነው። ያው በዚህ መልኩ በደንብ ተፈጭቷል። በመቀጠል ድስት ቀርባለሁ። መካከለኛ ሙቀት በማድረግ ስፈጨው የቆየሁትን ሩዝ በማጥለያ አድርጌ እጅ ጋር አረጋለሁ። ያው እንደዚህ ያረኩኝ ያጠለውና በመቀጠል ከታች ያለውን
በማማሰያ ያረጋል ቀስ ይያል እናዋህደዋለን አሁን ይቀጭን የነበረው ሩዝና ወተት ይወፈር ይመጣል እንደምታዩት በዚህ መልኩ ወፍሯል አሁን ይህንን ሩዝ በሳህን ላይ አደርገዋለሁኝ ይበቃዋል ወፍሯል አሁን ሲበስል የቆየው ሩዝ እዚህ ያለ አስቀምጫለሁ ሳህን ጋር ይሄ አልመንድ ኦይል ነው ለሱ የሚጠቅመን ይሄ ደግሞ ቫይታሚን ኢ ኦይል ነው እዚህ ጋር እቃለን በኋላ ላይ እናስቀምጥበት ምክንያቱም ይሄን ሁሉ በአንድ ጊዜ እንጠቀመው ከአልመንድ ኦይል አስቀድሜ አንድ ሻይ ማንኪያ አድርጌያለሁ በኋላ ላይ ደግሞ ጨምርበታለሁ ማለት ነው ብዙ ስለሆነ መጠኑ አነስተኛ ከሆነ ደግሞ ከሱ ያነሰ ተጠቀማላችሁ ማለት ነው ይሄ ቫይታሚን ኢ ኦይል ነው እሱንም በመክፈት እዚሁ ጋር ጨምርበታለሁ ሶስቱንም በዚህ መልኩ እየጨመርኩኝ አዋህደዋለሁ ማለት ነው በስተመጨረሻ አንድ የአልመንድ ኦይል እጨምርበታለሁ በማንኪያ ማለት ነው በቅድም ማንኪያ በዚህ መልኩ በደንብ ካዋሃድኩት በኋላ የቀረብኩት እቃ ላይ እጨምራለሁ እንግዲህ ይሄንን ይመስላል ያዘጋጀሁት የሩዝ ክሬም ስንጠቀም ማታ ማታ ከመተኛታችን በፊት የፊታችንን ቆዳ በማጽዳት በመታጠብ ካደረቅን በኋላ ይሄንን እንቀባለን ጧት ላይ በምንጠቀምበት እንደ ሁሉ ጊዜ ሳሙና መታጠብ ነው እኔ እጄ ላይ ሞክሬ ላሳያችሁ ስለፈለኩ ነው ሁሉ ጊዜ አንድ ነገርን ስንጠቀም አስቀድመን እጃችን ጋር ብንሞክረው መልካም ነው እኔ ሁሉ ጊዜ ነው በዚህ ክሬም የምጠቀመው ስለጠቀመኝ ይጠቅማችኋል ብዬ አቅርቤያለሁ እንግዲህ ከወደዳችሁት እናንተም በየቤታችሁ ሰርታችሁ ተጠቀሙበት ከመጀመሪያው እስከ መጨረሻው ከኔ ጋር አብራችሁ ስለቆያችሁ ከልብ እያመሰገንኩኝ ቀናችሁ ብሩህ እንዲሆን ከልብ እመኛለሁ
መልካም ቀን።